ያካባቢውን ህዝብ በቅንነትና በታማኝነት ለማገልገል ያካባቢውን ህዝብ በቅንነት በታማኝነት ለማገልገል ቃል ገባለሁ። በአንድ አይን ለማገልገል ቃል ገባለሁ። በአንድ አይን ለማገልገል ቃል ገባለሁ። ያሳለፍኩት ነገር በሙሉ ቋረጠው። ወይሁኔ በጣም ኳስቸጋሪ ነበርክ። ቻ ደሞን በጣም ጥሩ ሰው። ቆይ ቆይ እኔ ላግዝ። አንቺ ደሞ ምን አቅም ኖርሽ እንታግዝ? አረ ቆይ እንዴ በመረገም ውስጥ መመረቅ ባይኖር ህይወት የከፍታና የዝቅታ መንገድ ባትሆን ትግስት ለቤተሰብ የሚከፈል መስዋዕትነት ሁሉም ሰው የሚሆን የህይወት መሰላሎች ናቸው። መውደቅ ከዛም በርትቶ መነሳት ያቺ ምስኪን ልጅ ናት ቢሉ ማን ያምናል? ያንን ሁሉ ውጣ ውረድ አልፋ እዚህ የደረሰች አደይ ናት ቢሉ ማን ይቀበላል? ጊዜ ጌታ፣ ጊዜ ንጉስ፣ ተመስገን ተመስገን ጌታ አኑረህ ይህንን ላሳይህ ፈጣሪ ይስጋር። የዚህን ያክል መጣላሽ አንቺ በሽታ ነሽ። የነካሹ ሁሉ ይታመማል። ቆርጠው ካልጣሉሽ በስተቀር ሊድን የማይችል በሽታ። ምርቶ በነጋ ቁጥር አዲስ ነገር ይኖራል። አምላክ ሆይ ከክፉ ነገር እኔንም ቤተሰቤንም ጠብቀን ቸር አሰማን ቸር አውለን። ጆኒ አልሰማኝ በመሰለ ደስታና ሳቅሃል ግን ተስበልሽ ወነተኛው ደም ቆየት ግድልሽ ግን አንዳንድ ማለም ጥሩ ነው ባክሽ ትክስ በስሶ አደይ አይኔ ያትረፍኩሽ እኩያዬ የምገበይ ተስፋ ካይንሽ ሁሌ ብሩህ ጎኔ ካለሽ አደይ የኔ ፀሐይ ፀደይ አደይ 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 አይኔ ያትረፍኩሽ እኩያዬ ተስፋ ካይንሽ ሁሌ ብሩህ ጎኔ ካለሽ